ሰላም እንዴት ናችሁ? ለመላው የኦርቶዶክስ ሃይማኖት ተከታዮች እንኳን ለአብይ ጾም አደረሳችሁ እያልኩ ለጾም መያዣ ቡና ቁርስ የምትሆን ኬክ ነው አሰራር ነው እየላችሁ የመጣው። ደግሞ ይሄ አሰራሩ ለየት የሚያደርገው ብዙዎቻችን ቤታችን ሊኖር የሚችል ግን ለእንደዚህ አይነት ነገር ላንጠቀምበት እንችላለን ይሄን ያክል። ስለዚህ በማይክሮዌቭ ኬክ እንደዚህ ትንሽዬ የሆነች ለበርዝዴም ሊሆን ይችላል፣ እንደዚህ ለቡና ቁርስም ሊሆን ይችላል፣ ለቤታችን መስራት እንደምንችል በዚች አሰራር ይዤላችሁ መጥቻለሁ። ተወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ሁሌም እንደምለው ይህን ቪዲዮ ከወደዳችሁት ላይክ አድርጉልኝ። ሰብስክራይብ ያላደረጋችሁ እንደዚሁ ደግሞ ሰብስክራይብ አድርጉ። ዛሬ ጾም ነው። ኬኩም ቪዲዮም ትናንትና ተበልቷል። ለልጆቻችሁም ሊሆን ይችላል። ልጆቻችሁ ሲፈልጉ ቀላልና ፈጣን በሆነ እኔ እውነት ለመናገር ማይክሮዌቭ ከፍሪጅ ቀዝቃዛ ነገሮች ወጥ ሊሆን ይችላል፣ እንጀራ አውጥቼ ብዙ ጊዜ አውጥተን የምናሞቅበት። ዛሬ ግን ቆንጆ ኬክ እንደሚሰራልን እናየዋለን። ስለዚህ ወደ ስራው እንሄድ። ወደ አሰራሩ ስመጣ የምጨምራቸው ነገሮችን ይሄ 5 ግራም አካባቢ የሚሆን ቅቤ ጨምሬያለሁ። ከዛ ይሄ የተፈጨ ስኳር ነው ሱገር ፍላወር፣ እሱን ግማሽ ካፕ የሚሆን እሱንም ጨምሬያለሁ። ከዛ ቫኒላ 1 ማንኪያ የሚሆን ቫኒላ ጨምርበታለሁ። ይሄንን በደንብ 3 ነገሮችን አዋህደዋለሁ ቅቤውንና የስኳሩን እና ቫኒላው ማለት ነው። እንደዚህ ከቅቤው ጋር እንደዚህ ካዋሃድኩት በኋላ ቀጥዬ የሚጨምራቸው ኬክ ፍላወር ነው። እዚህ 1 ካፕ የሚሆን የኬክ ዱቄት ጨምሬያለሁ። ቤኪንግ ፓውደር 1 ማንኪያ የሚሆን ጨምሬያለሁ። 1/4 ሩብ የምትሆን ቤኪንግ ሶዳ ጨምሬያለሁ። እንዲሁም ደግሞ ጨው ሩብ የሚሆን ጨው ጨምሬያለሁ። ማንኪያዎች ትንንሽ ስለሆኑ የሞላ ቢመስላችሁም እዚህ ጋር ትንሽ ናቸው የጨመርኳቸው ነገሮች። እንደዚህ ከነፋሁት በኋላ ይሄ ኮንሲደንስ ሚልክ ነው። ቤት ውስጥ ነው ያዘጋጀሁት። ቀላል ነው። ሪሲፒውን ከፈለጋችሁ ሰራላችኋለሁ። ቤት ውስጥ ያዘጋጀሁትን ይሄን ጨምሬ፣ እናንተ ግን በዚህ ፋንታ እርጎም መጨመር ትችላላችሁ። ቤታችሁ ውስጥ ብታዘጋጁትም በጣም ይመረጣል፣ አሪፍ ነው። ወተት 1 ካፕ የሚሆን ወተት ለክቻለሁ። እሱን አንዴ አልጨምረውም። እያዋሃድኩ እያየው እንደ ቲክነሱ እያየው ነው እንትን እስከሚልልኝ የሚጨምርበት። እንደዚህ ጠብ እያደረኩኝ ወተት አዋህደዋለሁ። እዚህ ጋር ልኬቱን ስነግራችሁ እኔ አሁን በምሰራው በራሴ ነው። እናንተ ግን መጋገሪያው ትልቅ መጋገሪያ ካላችሁ ወይም እንደ ቤተሰባችሁ ብዙ ማድረግ ከፈለጋችሁ እየጨመራችሁ ከዚህ መጥፍ እያደረጋችሁ እንትን ማለት ትችላላችሁ። ይሄው ቲክነሱ እንደዚህ ሲሆን ቆንጆ ሆኖልናል። እዚህ ጋር በማይክሮዌቭ ስለሆነ የምንሰራው እንደዚህ ሳህን ነገር ነው። እኔ ሴራሚክ የሆነ ሳህን ለማይክሮዌቭ ግን ሴፍ የሆነ እቃ ግላስ፣ ጠርሙስ፣ ብርጭቆም ቢሆኑ የብርጭቆ ሳህን ማለት ነው። እነሱም ቢሆኑ ሴፍ የሆኑ ማይክሮዌቭ ሙቀት የሚቆጣጠሩ የሆኑ ነገር መሆን አለባቸው። እኔ ለጊዜው ቤት ያለ ይህ አይነት ሳህን ነው። ማይክሮዌቭ ቢገባ ምንም የሚል ስላልሆነ በሱ እንደዚህ ዘይት ቀብቼ እንትን ብየዋለሁ። ማይክሮዌቭ ጋር አስገባና 3 ደቂቃ ነው የሰጠሁት። ከዛ በ3 ደቂቃ እንደዚህ ቆንጆ ሆኖ
በቃ ስቲም የሆነ ይሁዳ ዳቦ ሲጋግሩ የለም ስታዩት ራሱ ያረረ ምናምን አይነት የሚባል ነገር አትሉበትም። በስቲክ ነገር መብሰሉን አይቼ እንደዚህ ቆንጆ ነው በስሎልኛል። እዚህ ጋር ዋናው ነገር እንዳያችሁት በማይክሮዌቭ በቀላሉ በትንሽ ደቂቃ ልጆቻችን ሲፈልጉም ሊሆን ይችላል እንደዚህ ቆንጆ ኬክ የሚጋግርልን ከሆነ ልንጠቀምበት እንችላለን። የመጋገሪያ ወረቀቱን እንደዚህ እንጠዋለሁ። እኔ ራሱ ሰርፕራይዝ ነው ከሆነት በጣም ቆንጆ አድርጎ ነው ያበሰለው። ስፖንጅ የሆነ ኬክ ነው። ኬኩ ጋር ለምቀባው ክሬም እዚህ ጋር እመታለሁ። ዊፒድ ክሬሙን አድርጌ አዘጋጃለሁ። እንደዚህ ግማሽ ካፕ የሚሆነው ዊፒድ ክሬም ለዚች ኬክ የሚሆነኝን አድርጌ እንደዚህ የተፈጨ ዱቄት ሱገር ፍላወሩን እንደዚህ ግማሽ ሻይ ብርጭቆ አይነት የሚሆን አድርጌ ከዛ ትንሽ ደግሞ አንድ ማንኪያ ግማሽ ማንኪያ ቫኒላ ጨምርበታለሁ። እንዳልኳችሁ ኬኳ ማነስ ያለች ስለሆነች ብዙም እንትን አለለው ብዙ አላደርገው። እንደዚህ ሶስቶችን ነገሮች አድርጌ በደንብ ክሬሙ ፎም እስከሚሆንልኝ እመተዋለሁ። አንዳንዴ ምንም ነገር በቤታችን ስናዘጋጀው ደስ የሚል ነገር አለው። ስለዚህ በርዝዴይም ቢሆን ቤታችን እንደዚህ በቀላል ነገር እርግጠኛ ነኝ ይሄ አሁን የተጠቀምኩባቸው ነገሮች በአብዛኛው ቤታችሁ ይኖራሉ። በእነሱ እንደዚህ ቤታችን መስራት እንችላለን ብዬ ስላሰብኩ ነው። እንደዚህ በደንብ ከመተውት በኋላ እንደዚህ ክሬሙ ቆንጆ ሆኖልኛል። እንደዚህ እንደምታዩት ቆንጆ አድርጎ እንትን ብሎልናል። ያዘጋጀሁትን ክሬም እንደዚህ ኬኩ ቀዝቀዝ ሲልልኝ ክሬሙን እስከሚመታ ኦሬዲ ኬኩ ይቀዘቅዛል። ቀዝቀዝ ሲልልኝ እንደዚህ ክሬሙን እያደረኩ አዘጋጃለሁ። ያው የኔ የኬክ ፕሮፌሽናል ኬክ ሰሪ አይደለሁም። በትንሹ ዝም ብዬ ቤት ውስጥ እንትን ለማለት ያክል ነው። እዚህ ጋር እንትን እንዳታደርጉ እንደዚህ አድርጌ ካስተካከልኳት በኋላ እነዚህን ስፓርክሊንግ የኬክ ዲኮር ሊሆኑ ይችላሉ የምታገኙትን ማንኛውም እነሱን እንትን መስመስ አድርጌ ትንሽ ውበት እንዲኖረው እንደዚህ አደርጋለሁ።